እሺ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሰላም ቲዩብ በሰላም መጣችሁ። አዲስ አመትም አይደለም እንኳን አደረሳችሁ ለአዲስ አመት። ዛሬ ደግሞ ማሳያችሁ እንዴት ይሄንን ቀሚስ እንደሰራሁት ነው። ያው ለአዲስ አመት እንደዚህ ሽክ ብዬ የምታዩኝ ራሴ በሰራሁት ልብስ ነው። እንዴት አድርጌ እንደሰራሁት ደግሞ በቀላሉ አሳያችኋለሁ። ተከታተሉ። ፈልጉንን ነገሮች በቅድሚያ ነግራችኋለሁ። የሚያስፈልገን ያው አዲስ አመት አይደለም ባዲያ አበባ ነው የምሰራው። ይሄ ያለኝ አበባ ይሄንን እነቅለዋለሁ፣ አሳያችኋለሁ እንዴት እንደምጠቀምበት። የሚነቀል አበባ ነው። እንዴት እንደሚነቀል አሳያችኋለሁ በኋላ ስሰራ። ይሄ ጨርቅ ያስፈልገናል። ያስፈልገን ሌላ ክር ነው። ክር ደግሞ ያው ነጭ ክር ነው የምጠቀመው ምክንያቱም ልብሱ ነጭ ስለሆነ ነው። ሌላ ምንም የምጠቀመው ነገር የለም። ያው መቀስ አለኝ፣ መቀሴን እጠቀማለሁ። ይሄ የባለሙያ አይደለሁም ግን ሴንጀሩን ገዛሁኝና በዩቲዩብ ተማርኩኝ እንዴት እንደሚሰፋ ማለት ነው። የልብሱ ሙያ የለኝም እንዴት እንደሚሰፋ ግን ከዩቲዩብ ላይ እያየሁ ነው የተለማመድኩት። እናንተም ደግሞ እኔ ስለማመድ የአገር ባህል ልብስ ሳይሆን የፈረንጅ ልብስ ነው ሲሰፉ ያየሁት እና እኔ ደግሞ እንዴት የኛን ባህል ልብስ ደግሞ እንዴት መስፋት አንችልም እስቲ ልሞክረው ብዬ ጨርቁን ፈልጌ ያገኘሁና ሞከርኩት። አንድ ልብስ ላይ ሰዎች አስተያየት ሰጡኝ፣ ጥሩ ነው አሉኝ። ስለዚህ ዛሬ ደግሞ ለምን ለእናንተ አላሳያችሁም ብዬ ነው። እስቲ ስሰራው ተከታተሉኝ። እሺ አሁን እጀምራለሁ። ከጨርቁ ነው የምጀምረው። ይሄ እኔ የገዛሁትኝ በራሴ ቁመት ልክ ነው። እናንተ ያው እንደምትፈልጉት ብትፈልጉ አጭር የምትፈልጉ ከሆነ ይቆርጡላችኋል። እዛ ስትነግሯቸው ይቆርጡላችኋል። እናንተ ብቻ መንገር ነው የምትፈልጉትን። እኔ እንደዚህ በቃ በእግሬ ልክ እንደዚህ በራሴ ልክ እንዲሆን ነው በቁመቴ ልክ እንደዚህ አስቆርጬ ያመጣሁት። አሁን እንግዲህ እኔ እንደምፈልገው ስታይል ነው የምሰፋው። ተከታተሉ። አሁን የምሰራው አንገቱን ነው። አንገቱን ለመስራት እንግዲህ እንደነገርኳችሁ እኔ ፕሮፌሽናል ሰፊ አይደለሁም። እንዳልኳችሁ ከዩቲዩብ ነው የተማርኩት። እኔ እንዴት እንደምቆርጠው አንገቱን ላሳያችሁ። መጀመሪያ እንደዚህ ያለ፣ ከዛ ወደ ጎን እንደዚህ ለቦታ እንደዚህ አጥፈዋለሁ። ከዛ እቺኛዋን ነው የምፈልጋት፣ አንገቴ እንድትሆን የምፈልገው እዚህ ጋር ነው። ስለዚህ ይሄኛው መልሼ እንደዚህ አጥፈዋለሁ። አያችሁት? እንደዚህ ሆነ ማለት ነው። ከዛ እንደዚህ ያደርግና አሁን በጣም ከቆረጣችሁት እንደዚህ ምናምን ከወረዳችሁ አንገቱ ሊሰፋባችሁ ይችላል። ስለዚህ መጀመሪያ ከትንሹ ቆርጣችሁ ነው ማየት። ከዛ አሁን ነው የሚቆርጠው ይላችሁ ልክ እንደዚህ ያደርግና እዚች ጋር ቆርጬ አየዋለሁ በጣም እንዳይሰፋብኝ ስለምፈልግ። አሁን ከፍቼ ያሳያችኋለሁ ምን ያህል እንደሆነ እዩት። አያችሁት? አሁን ይሄ ትንሽ ለኔ ትንሽ አንገቴ ላይ ያዝ ያደርገኛል። ስለዚህ በጣም እንደዚህ ክፍት ሲል የማትወዱ ሰዎች በዚህ ማስቀረት ትችላላችሁ። ለኔ ግን እኔ ብዙ አንገቴ ያዝ ሲያደርገኝ አልወድም። ስለዚህ አሁን መልሼ እዛው ቦታ ላይ አጥፈዋለሁ። እንደነበረ እንደቅድሙ እንዳጠፉት አጥፈውና በትክክል አጥፈውና እንዳይጋደድ ከዛ እንደዚህ አድርጌ አሁን ትንሽ እየቆርጠዋለሁ። አሁን ካበዛሁት እንትን ሊል ይችላል፣ አንገቱ ይሰፋብኛል። ስለዚህ በጣም ትንሽ ነው የምጨምረው። እኩል ቁረጡት፣ እኩል እንዲሆንላችሁ። አሁን ቆንጆ ነው እንደምታዩት። ከፈለጋችሁ ደግሞ እንደዚህ አድርጋችሁ መለካት ትችላላችሁ። እንደዚህ አድርጋችሁ መለካት ትችላላችሁ። እንደዚህ አድርጋችሁ መለካት ትችላላችሁ። ይመስላል። አሁን ለኔ አንገት በቂ ነው።
አሁን አንገቱን እቀመቅመዋለሁ። ይሄንን አንገቱ ይሄ የምታዩትን ይሄንን ጫፍ ጫፉ ብትንትን ያለው እንዳይታይ እንደዚህ አጥፌ እሰፋዋለሁ። ይሄው እንደምታዩት ዙሪያውን ሰፍቼዋለሁ። ከዛ የማደርገው ምንድን ነው አሁን ጎኑን እሰፋዋለሁ። አንገቱን ሰፍቻለሁ። አሁን ወደ ጎኑ ነው የምሄደው። እዚህ ጋር ለእጄ ቦታ ተዋለሁ። እኔ ያው በግምት ነው የምሰራው። እዚህ ጋር ይሄኛው ነው ለእጄ። ከዛ አሁን እሰፋዋለሁ የእጄን ቦታ እቺ እንግዲህ ጎንና ጎኑ ሁለቱንም ቦታ ሰፍቼዋለሁ። አሁን እንደምታዩት እንደዚህ ነው። ከዛ የታችኛውን እቀመቅመዋለሁ። ታችኛውን ይሄ እንዳያስጠላ ሁሉንም እቀመቅመዋለሁ። ምክንያቱም የታች ቆንጆ መሆን አለበት ስለሌለው። ይሄው እንግዲህ ሰፍቼዋለሁ። እዚህ ላይ እንደዚህ አድርጌ ቀቅሜዋለሁ። እተኩሰዋለሁ በኋላ። አሁን ይሄንን ይመስላል። አሁን ወደ ጌጦቹ ነው የምንሄደው ማለት ነው። ወደ አበባው ማለት ነው። አበባውን እንደዚህ አድርጌ ቀነጥሰዋለሁ። እናንተ በግሉ ማጣበቅ ትችላላችሁ። እኔ ግን በመርፌ ነው የማያይዘው። እቺ እንዳትረብሸኝ ስሰፋው ጉብ እንዳይል ትንሽ ቀንሳታለሁ። እቺ ወርጄ እንደዚህ አውጣታለሁ። ከዛ ወስጄ አንገቱ ዙሪያውን እንደዚህ መለጥፍበት እዚህ ጋር ደርቤ በአንገቱን በሰፋውት ላይ እንደዚህ አድርጌ አያይዘዋለሁ። ይሄ አበቦች ያከነገር ስለሆነ በቀላሉ ይሰፋል።
ከዛ ቆርጠዋለሁ። አሁን እዚህ ያልኩኝ የሚቀጥለውን ደግሞ አስገባለሁ። እሺ ይሄው እንደምታዩት እያለቀ ነው። ያንገቱ እያለቀ ነው። አሳያችኋለሁ እንዴት እንደሆነ። ይሄንን ትኩረትና ክሩን ከዛ ወደ እጁ ደግሞ እንሄዳለን። የአበባዎቹን ብዛት እናንተ ናችሁ የምትወስኑት፣ እንደምትወዱት ማብዛትን መጨመር። ማብዛትን ከፈለጋችሁ ብዙ አበባ መግዛት አለባችሁ። ብዙ ትንሽም ከሆነ እንደፈለጋችሁ ቀንሱት። አሁን ላሳያችሁ አንገቱ ምን እንደሚመስል። አንገቱ ይሄንን ይመስላል። አሁን እጁ ላይ ደግሞ አደርጋለሁ። የእጁን ደግሞ ተከታተሉ። ቆንጆ የቡና ማፍያ ሰራን ማለት ነው። አሁን እጁ ላይ ደግሞ አደርጋለሁ። እንደዚህ አበቦቹን ቆራርጫቸዋለሁ ቅድም እንደነገርኳችሁ። እንደምታዩት ቀሚሱ አልቋል። የፀጉር ሰርቼለታለሁ በቀላሉ ዝም ብዬ እንትኑ ላይ ነው የሰፋሁት፣ ጨርቁ ላይ ተረፈኝ ጨርቅ ላይ ነው የሰፋሁት። ጊዜያችሁን እንዳልወስድባችሁ ብዬ ነው ላሳየኋችሁ። በቀላሉ ጨርቁ ላይ ነው የሰፋሁት። እዚህ ላይ እንትኑ ልክ አንገቱ ላይ ተሰፋ እንዳያችሁኝ ጨርቁ ላይ አድርጌ የፀጉሬንም ሰራሁኝ። ከፈለጋችሁ መቀነት ማድረግ ትችላላችሁ። እንደዚህ ይመስላል። መቼስ ተወዱታላችሁ ብዬ ገምታለሁ። እኔ በጣም ወድጄዋለሁ። ደስ ይላል። እንግዲህ በዓልን ቡና ማፍላት ትችላላችሁ። በዓላችሁን በዚህ መልኩ ማክበር ትችላላችሁ። የሀገር ልብሳችሁ ያመጣላችሁ ሰዎች አትዘኑ፣ ይህን መስራት ትችላላችሁ በቀላል። ያልደረሰላችሁ ሰዎችም እንግዲህ ይህን በቀላል መስራት ትችላላችሁ። የዛሬው እንግዲህ ይህንን ይመስላል። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ሰላም ቆዩ። ቪዲዮዬን ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ